በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራትና የቃል ኪዳን ልጆች ሁላችሁም እግዚአብሔር ፍጹም ሰላም እንደምንሰነበታችሁ፣ ለቸርነቱ ወሰን ደንበር የሌለው ልዑል አምላካችን እግዚአብሔር በቸርነቱ ብዛት ጠብቆ ለዚህ ሰዓት እና ለዚህ ጊዜ ስላደረሰን ስሙ የተመሰገነ ይሁን። ውድ ወገኖቼ እንግዲህ ዛሬ አንድ አዲስ ትምህርት እንጀምራለን። ይህ ትምህርት እንግዲህ እግዚአብሔር ቢፈቅድ በተከታታይ የምንማረው ይሆናል። ትምህርቱም ምንድን ነው? የጤና ትምህርት ነው። ስለ ጤናችን፣ በጤናችን ዙሪያ በባህላዊ መንገድ ያሉትን የጤና ፈውሶች ነው የምንማረው። እንግዲህ ፈቃዱ የእግዚአብሔር ይሁን። የትምህርታችን ርዕስ የሚሆነው ሕክምና በቤታችን የሚል ነው የሚሆነው። እንግዲህ ርዕስ በጣም ሰፊ ነው። የቤት ውስጥ ባህላዊ ሕክምናን በተፈጥሮ መድኃኒት እንዴት መፈወስ እንዴት መዳን እንደምንችል ነው የምንማረው ማለት ነው። እና ለሰው ልጅ ጤና የኑሮ መሰረታዊ ነገር ነው። ጤና ለሰው ልጅ ኑሮ መሰረታዊ ነገር ነው። ጤና ካለ ሁሉም ነገር አለ። እና ሰው ሁለንተናዊ ህልውናው የሚረጋገጠው ጤና ሲኖረው ነው። ጤናው የታወቀበት ሰው ሰርቶ መኖር፣ የዕለት ጉርሱን የዓመት ልብሱን ማግኘት አይችልም። በጣም ይቸግረዋል፣ ይከብደዋል። ከዚህ አንጻር ብዙ ሰዎች ጤና ሲያጡ የሰው ህይወታችን ነው የሚሆኑት፣ ለብዙ ችግር ተጋላጭ ነው የሚሆኑት። ለዚህም ነው እንግዲህ ትልቁ የተፈጥሮ ጸጋ የሆነውን ጤና አንድ ሰው ሲያጣ ጤናውን ለማግኘት የሚችለውን ሁሉ ያደርጋል። ጤናማ ሆኖ ለመገኘት የተቻለውን ያህል ጥረት ያደርጋል። አንዳንድ ሰዎች ደግሞ በሽታ ከመተማመቸው በፊት ራሳቸውን በልዩ ልዩ ነገር ይጠብቃሉ። ይሄ በጣም ትልቅ ነገር ነው። ራስን ካለመጠበቅ፣ ራስን ካለመንከባከብ የሚመጡ የጤና እክሎች አሉ። አባቶችም ይላሉ ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባለውም ለዚህ ነው እና ከታመሙ በኋላ ከመቸገር መድኃኒት ፍለጋም ከመሯሯጥ አስቀድሞ ጥንቃቄ ማድረግ ጠቃሚ ነው። ሆኖም ግን ምንም ያህል ብንጠነቀቅ በተለያየ ነገር በሽታ ይመጣል። በሽታ እንግዲህ በሰው ብቻ አይደለም፣ የእንስሳትን በሽታ አለ። የምንበላቸው የምንጠጣቸው እጽዋት አዝሪትም በሽታ አለባቸው። እነዚህ ሁሉ ግን መድኃኒት አለ። የሰው ልጆች ከእጽዋቱ፣ ከማዕድናቱ፣ ከእንስሳት ተዋጽኦ ማቀናጀት በሽታቸውን ሊከላከሉ እንደሚችሉ እግዚአብሔር በተፈጥሮ የሰጠው ጸጋ አለ። ለእንስሳቱም እንደዚሁ፣ ለእጽዋት፣ ለአዝሪት፣ ለአትክልትም በትል እንዳይበሉ፣ በተለያየ ፈንገስ በሽታ እንዳይበሉ ለእነሱም የሚሆን በሽታ አለ፣ መድኃኒት አለ። እንግዲህ በሽታውን
በሽታ በዚህ አለ፣ መድኃኒትም ከጎኑ አለ። ግን ይህንን ነገር አውቆ እንዴት መከላከል ይቻላል፣ እንዴት ፈውስስ ማግኘት ይቻላል የሚለውን ነገር መማር፣ ማወቅ፣ መጠየቅ ይገባል። የጥንት አባቶቻችን እናቶቻችን ብዙ እውቀት ሳይኖራቸው ዩኒቨርሲቲ ሳይገቡ ዲግሪ መስሬት ምናምን ሳይይዙ በእውነት የራሳቸውን ጤና፣ የቤተሰባቸውን፣ የእንስሳቶቻቸውን፣ የእጽዋት የአዝሬቶቻቸውን ጤና ጠብቀው በባህላዊ መንገድ ይኖሩ እንደነበረ ታሪክም ያስረዳል፣ መጻሕፍትም አሉ። እና ባህላዊ ሕክምና ትልቅ ቅርሳችን፣ ትልቅ ሀብታችን ነው። ብሔራዊ ቅርሳችን፣ ብሔራዊ ሀብታችን ነው ባህላዊ ሕክምና። ባህላዊ ሕክምና በሀገራችን ረጅም ታሪክና አስተዋጽኦ ያለው ዘርፍ ነው። ዛሬ እየተረሳ ዘመናዊ ነገር ከመጣ በኋላ ለዚህ ነገር ብዙም ትኩረት ሳይሰጥ ቆይቶ ነው እንጂ በጥንቱ ጊዜ በጣም ትልቅ አስተዋጽኦ የሚያደርግ የህክምና ዘርፍ ነው። በሀገራችን እንግዲህ ባህላዊ ህክምና ዘመናዊ ህክምና ከመጀመሩ በፊትም ሆነ ከዚያ ወዲህ በስፋት የሚሰራበት ጉልህ ድርሻ ያለው ነው። ዛሬም ቢሆን የአብዛኛው ህብረተሰብ ጤና የሚጠበቀው በዚህ ነው። በተለይ ወደ ገጠሩ አካባቢ ብንሄድ በባህላዊ መንገድ የሚደረገው ህክምና እንስሳትም ሰዎችም እጽዋትም ጤናቸው ተጠብቆ ግልጋሎት እያገኙ ነው ያሉት። እና እንግዲህ ይሄ ባህላዊ ህክምና እውቀት ልናዳብረው፣ ልንጠብቀው፣ ከትውልድም ልናስተላልፈው ይገባል። ይሄ እውቀት በሀገራችን የባህላዊ ህክምና መሰረቱ መነሻው ምንድን ነው? ከየት መጣ ብለን ስንጠይቅ አንዳንድ ነገሮችን ማንሳት እንችላለን። ለምሳሌ በሀገራችን የባህላዊ ህክምና መሰረቱ አንደኛ በቃል ሲወርድ ሲዋረድ የመጣ ነባር የህዝብ እውቀት ነው። አዎ ሲወርድ ሲዋረድ ከትውልድ ወደ ትውልድ እየተወራረሰ የመጣ በቃል እየተነገረ የመጣ የህዝብ እውቀት ነው። በሀገራችን ያሉ በጣም ብዙ ብሔር ብሔረሰቦች የተውጣጣ በየብሔሩ በየክልሉ ብትሄዱ እያንዳንዱ ባህላዊ ሐኪም አለ፣ ባህላዊ እውቀት አለ። ሁለተኛ ጥንታዊ የኢትዮጵያ ሊቃውንት ጽሁፍ ጽፈው በጽሁፍ አስቀምጠውልን ነው የሄዱት። ይህ እንግዲህ ባህላዊ ህክምና መሰረት የሆነው ትልቁ መነሻ ምንድን ነው? ከህዝብ የወጣ የህዝብ እውቀት ነው ማለት ነው። ይህንን የህዝብ እውቀት በጥሩ ሁኔታ ተንከባክቦ መዝግቦ ወይም በጽሁፍ ጽፎ ህዝቡ እንዲጠቀምበት ማድረግ ይገባል። እኛም ልናውቀው ይገባል። ልንንቀው ልንረሳው አይገባም። ከዚህ በፊትም ብዙ አገልግሎት የሰጠ ነው። ወደፊትም ቢሆን ይህን ነገር አውቀ ነው እኛም ራሳችን እየተጠቀምንበት ለመጪው ትውልድም ብናስተላልፈው የሚጠቅመን የእውቀት ዘርፍ ነው። እና በሀገራችን ያለው እንግዲህ ይሄ ነባሪ ህዝብ እውቀት አሰባስቦ በመመዝገብ ጥቅም ላይ እንዲውል ወደ ትውልድም እንዲተላለፍ ማድረግ አስፈላጊ ነው። እና እንግዲህ ይሄ ትልቅ እውቀት ዘመናዊ ትምህርት ከመጣ በኋላ ተንቆ ወይም ተረስቶ በብዛት ይታያል። ነገር ግን ይሄ እውቀት በጣም የሚጠቅም አስፈላጊ ነገር ነው፣ ሊዳብር የሚገባው ባህላዊ በዘመናዊ መልክ እየቀረበ እንክብካቤ ተደርጎለት ልናሳድገው ሲገባ መቼም እንዳለመታደል ሁሉ እኛ ከውጭ የመጣ እንደ መጥፎ ነገርም ቢሆን እንደ ጥሩ ነው የሚታየው። እና ሁሉም ሰው ትንሽ ትኩሳትም ሲይዘው ጉንፋንም ሲይዘው ወደ ዘመናዊ ሕክምና ሩጫ ነው። በአሁኑ ጊዜ
በእውነት ሕክምና ወጪዎች በጣም ውድ ናቸው። አንድ ሰው በሽታውን ለማወቅ እንኳን መመዝገቢያ ራሱ ሄዶ ለመመዝገብ የሚፈጀው ጊዜ አለ። ወረፋ ተጉላልቶ ጠብቆ የሚከፍለው ክፍያ አለ እና ብዙ ወጪዎች አሉ። ግን እንደዚህ ቀላል ለሆኑ ነገሮች እና ከባድ ለሆኑ ቢሆኑ በደንብ ባህላዊ ሐኪሙ አዋቂ ከሆነ ፈውስ የሌለው በሽታ የለም። ስለዚህ ይህንን ነገር ማወቁ በቤታችን ጊዜ ሳንፈጅ ወይ ሳንወጣ ሳንወርድ ርቆታ ሳንሄድ በቤታችን በጓሯችን ባሉ እጽዋትና አትክልት፣ አዝሬት እንዲሁም የእንስሳት ተዋጽኦ ራሳችን ማከም መፈወስ እንችላለን ማለት ነው። እና ይሄ በእኛ ሀገር ነው እንጂ በሌሎች እንደው በቻይናና በህንድ እንዲሁም በተለያዩ ሀገራት ባህላዊ ሕክምናቸው ከጥንት ጀምሮ ትኩረት ተሰጥቶት ህብረተሰቡ በደንብ እየተማረው እየተገለገሉበት ነው የሚገኙት። እና በተጨማሪም በባህላዊ ሕክምና ይገርማቸዋል በጣም በእጽዋት፣ በአዝሬት፣ በእንስሳት ተዋጽኦ እንዲሁም በማዕድናት ብቻ አይደለም ሕክምና ያለው። ደረቅ መርፌ በመውጋት እንዲሁም ደግሞ የእጣትን የእጅን የውስጥ የእጅን የውስጥ መዳፍና የጀርባ እንዲሁም የእግርን የውስጥ ሶልና የጀርባ በማሸት ብዙ ጤና ማግኘት እንደሚቻል በእነዚህ ሀገሮችም ይሰራል። በእኛም አሁን መታሸት እንደሚማለት ይሄ ምንድን ነው የሚታሹት ነገር ማለት ነው። እና ይሄ እንደው አኩፕሬዥር የሚሉት ህክምና አለ። የጣትን የእጅን የውስጥ ጣቶችን የውስጥ መዳፍን የጀርባን የእግርን የውስጥ ሶል የጀርባን በማሸት እና በተለያዩ ነገሮች ራሱ ጤናን ጠብቆ መኖር እንደሚቻል ብዙ ራሳችን በቤታችን ራሳችን በራሳችን ቤተሰባችን አካባቢያችን ልናክም የምንችልበት እውቀት ብዙ አለ። ስለዚህ ይህንን እጃችንና እግራችን ማሳጅ በማድረግ የምናገኘው ጤና አለ። እንዲሁ እጽዋትን ቀምመን የእንስሳት ተዋጽኦን ለምሳሌ እንደ ከእንስሳት የሚቀመሙ ነገሮች አሉ። እሱን ወደፊት በዝርዝር ስንሄድ የትኛው የእንስሳ አካል ለየትኛው በሽታ ይሆናል፣ የትኛው እጽዋት ለየትኛው ይሆናል በሚለው ወደፊት በዝርዝር ስንሄድ እናገኘዋለን። እንደ ጠቅልል ባለው እንደ መግቢያ ነው። ይሄ እንግዲህ ባህላዊ ሕክምና በቤታችን ራሳችን ማከም ቤተሰባችን ማከም እንደምንችል የተወሰነ እውቀት እንድናገኝ ነው እንግዲህ ይህንን ትምህርት የጀመርነው። እና እንግዲህ ይህ ትምህርት በጣም ሰፊ ነው። እግዚአብሔር በፈቀደ መጠን ወደፊት እንቀጥላለን። ስለዚህ ይህንን እውቀት በተለያዩ ሶሻል ሚዲያዎች አስተላልፋለሁኝ። እናንተም ለሌሎች ሸር ላይክ በማድረግ እውቀቱ ትምህርቱ እንዲደርስ እያደረግን እርስ በርሳችን እየተማማርን እውቀታችን ልናዳብር ጤናችን ልንጠብቅ ይገባል ለማለት ፈልጌ ነው። ለዛሬው በዚህ ይበቃናል። የመከረን ያስተማረን ቸሩ አምላካችን እግዚአብሔር ክብር ምስጋና ለሱ ይሁን።